ዜናዎችን የማሰማችሁ ቆንጂት ታየ ነኝ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ከኢትዮጵያ ባለስልጣናት ጋር በተለያዩ ጉዳዮች ላይ ውይይት ማካሄዳቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቀዋል። ውይይቱን ተከትሎም ከዚህ ቀደም ለረዴት ሰራተኞች ይሰጥ የነበረው የአንድ ወር ቪዛ እንዲራዘም መወሰኑን አክለው ገልጸዋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። የሱዳን መርማሪዎች ከሁለት ዓመታት በፊት ዲሞክራሲን በመጠየቅ ሰላማዊ ሰልፍ በወጡ የሀገሪቱ ዜጎች ላይ በተወሰደው እርምጃ ዙሪያ ማብራሪያ እንዲሰጡ የሀገሪቱን ከፍተኛ የጦር አዛዥ ጠይቀዋል። ይሁን እንጂ የመብት ተሟጋቾችና ጥቃት የደረሰባቸው ቤተሰቦች የጦር አዛዦቹ ለፍርድ የመቅረባቸው ጉዳይ ላይ ጥርጣሬ አላቸው። ናባ ሙሄዲን ከካርቱም ያጠናቀረችውን ዘገባ ስመኝሽ የቆየ ታቀርበዋለች። በሱዳን ምርመራ እየተደረገባቸው ካሉ የጦር አዛዦች መካከል የሉዓላዊው ምክር ቤት መሪ የሆኑት ጀነራል አብዱል ፈታህ አል ቡርሃን እና ፈጣን የድጋፍ ኃይል የተሰኘው አወዛጋቢ ቡድን መሪ መሐመድ ሐምዳን ዳጋሎ ይገኙበታል። ከሁለት ዓመት በፊት ተደርጎ በነበረው የተቃውሞ ሰልፍ ላይ ከ120 ሰዎች በላይ መሞት ምክንያት የሆነውን ኃይል በመጠቀም የመብት ተከራካሪ ቡድኖች ሁለቱንም ይከሷቸዋል። ጉዳዩን የሚያጣራ ልዩ የምርመራ ኮሚቴ በግንቦት 2010 ዓ.ም የተቋቋመ ሲሆን እስካሁን ከ3000 በላይ ምስክሮች ቃላቸውን ለኮሚቴው ሰጥተዋል። በበይነ መረብ አማካኝነት በተደረገ ቃለ መጠይቅም የኮሚቴው ኃላፊ ናቤ አዴብ በጀነራሎቹ ላይ ምርመራ እየተደረገ መሆኑን የተናገሩ ሲሆን በጉዳዩ ላይ ጠቃሚ መረጃ ያለው ማንኛውም ሰው ተጠርቶ ቃሉን እንዲሰጥ ተደርጓል። ማንም ያንን የተቃወመ የለም። ቃሉን መስጠት ፈልጎ የተከለከለም አንድም ሰው የለም ብለዋል። እንደ አውሮፓውያን አቆጣጠር በግንቦት 2019 ዓ.ም ዲሞክራሲን በመደገፍ በካርቱም የወጡ በሺዎች የሚቆጠሩ ሰዎች ላይ የጸጥታ ኃይል ጥቃት አድርሰዋል። ከጥቃቱ በኋላ በወቅቱ በስልጣን ላይ የነበረው የገዢው ኃይል ቃል አቀባይ የነበሩት ጀነራል ሻምስ አልዲን አልካባሲ በቴሌቪዥን ቀርበው ሰልፈኞቹን ለመበተን የተወሰደውን እርምጃ ጀነራሎቹ እንዳቀዱት ተናግረው ነበር። ቃል አቀባዩ በንግግራቸው ለጦር አዛዦቹ የሚበትኑበትን መንገድ እቅድ እንዲያወጡ ትዕዛዝ እንደሰጧቸው አስረድተዋል። በኋላ በተፈጠረው ነገር ማዘናቸውንም ገልጸው ይቅርታ ጠይቀው ነበር። ከሁለት ዓመት በኋላ ግን አልካባሺ የዛን ቀን ንግግራቸው ስህተት ነበር ብለዋል። የታሳሱ አብዮት ጥቃት ሰለባዎች በሚል የተቋቋመው ቡድን በሰዎች ላይ የተፈጸመ ወንጀል ያሉትን ይህን ጥቃት ዓለም አቀፉ የወንጀል ፍርድ ቤት እንዲያጣራ ጠይቀዋል። ሆኖም ግን ጀነራሎቹ ለፍርድ መቅረባቸው ላይ ጥርጣሬ አላቸው። ጥቃቱ የደረሰባቸው ሰዎች ቤተሰብ አባላት የጦር ሰራዊቱ መቀመጫ በሆነችው ካርቱም ማክሰኞ ዕለት ለመሰብሰብ ጠርተው የነበረ ቢሆንም የሱዳን ጦር አባላት ከባድ መኪናዎችን በመጠቀም ማለፊያ ከልክለዋቸዋል። በናባ መሆዲን ለቀረበው ዘገባ ስመኝሽ የቆየ ከፌርፋክስ ቨርጂኒያ። ስመኝሽን ለዘገባው አመሰግናለሁ። የኮሮና ቫይረስ ዓለም አቀፍ ወረርሽኝ ያስከተለውን ቀውስ መከላከል ይቻል ነበር ሲል የወረርሽኙን አመጣጥና የተሰጠውን ምላሽ የመረመረው ነፃው አጣሪ ኮሚቴ ሪፖርቱን አቅርበዋል። ኮሚቴው ዛሬ ረቡዕ ባወጣው ሪፖርቱ ወረርሽኙን ያባባሰው የዓለም የጤና ድርጅት ዝግተኝነትና ድክመት እንዲሁም ለጉዳዩ በቂ ዓለም አቀፍ የፖለቲካ አመራር ትኩረት አለመሰጠቱ ነው ብሏል። ዓለም አቀፍ ወረርሽኞች ሊከሰቱ እንደሚችሉ ለዓመታት ማስጠንቀቂያዎች ሲወጡ እንደነበረ የጠቀሰው የመርማሪ ኮሚቴው ሪፖርት የቻይና ውሃን ከተማ የሕክምና ባለሙያዎች የወረርሽኝ አደጋ መደቀኑን አስቀድመው ያስጠነቀቁ ቢሆንም ያን መረጃ ተመርኩዞ የተወሰደ እርምጃ አልነበረም ብሏል። በሽታውን ለመዋጋት በዓለም አቀፍ ደረጃ የተቀናጀ አመራርም አልነበረም ያለው ነፃው መርማሪ አካል የነበሩት ውጥረቶች፣ ዓለም አቀፍ ድርጅቶችም ሆኑ የተለያዩ ተቋማት ወረርሽኙን በተቀናጀ መንገድ ለመታገል ጥረት ቢያደርጉም እንቅፋት ደቅነውባቸው ቆይተዋል ብሏል። መጀመሪያ ላይ ህንድ ውስጥ የተከሰተው የኮሮና ቫይረስ ዝርያ ወደ 49 ሀገሮች መዛመቱን የዓለም የጤና ድርጅት አስታውቋል። የዓለሙ ድርጅት የህንዱ የቫይረሱ ዝርያ ዓለም አቀፍ ስጋት ደቅኗል ሲል ትናንትና ማስታወቁ ይታወሳል። ህንድ ዛሬ ብቻ 4205 ሰዎች በኮቪድ-19 ምክንያት ህይወታቸውን ያጡ ሲሆን ይህ እስካሁን በአንድ ቀን ከተመዘገበው አሃዝ ከፍተኛው እንደሆነ ተነግሯል። አጠቃላዩ የሞቱት ሰዎች ቁጥር ከ250 ሺህ ያልፏል።
በቫይረሱ የተጠቁት ሰዎች ቁጥር ደግሞ ከ23 ሚሊዮን ያለፈ ሲሆን ዛሬ ብቻ 348,420 አዲስ ተያዦች እንደተመዘገቡ ነው የተገለጸው። በህዝብ ብዛት ሁለተኛ በሆነችው ሀገር በህንድ ኮቪድ-19 እጅግ የከፋ ሰብአዊ ቀውስ ፈጥሯል። የህንዱን የበሽታውን ስርጭት መክፋት ተከትሎ የዓለም ቀይ መስቀል ፌዴሬሽን የኮቪድ-19 ተጋላጮች ቁጥር በመላ እስያ ባለፉት ሁለት ሳምንታት በከፍተኛ ደረጃ ማሻቀቡን አስታውቋል። በሁለቱ ሳምንት ውስጥ የቫይረሱ ተጋላጮች ቁጥር በ5.9 ሚሊዮን መጨመሩን ያስታወቀው ቀይ መስቀል የአሃዝ በሰሜንና በደቡብ አሜሪካ፣ በአፍሪካ እንዲሁም በአውሮፓ በጠቅላላ በዚሁ ጊዜ ውስጥ ከተመዘገበው አሃዝ የሚበልጥ መሆኑን አመልክቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የተወካዮች ምክር ቤት የሪፐብሊካን ፓርቲ አባላት ሊዝ ቼኒን ከከፍተኛ የአመራር ስልጣን እንዳነሷቸው ታወቀ። የቀድሞ የዩናይትድ ስቴትስ ምክትል ፕሬዚደንት የዲክ ቼኒ ልጅ የሆኑት ሊዝ ቼኒ የቀድሞ ፕሬዚደንት ዶናልድ ትራምፕ በፕሬዚደንታዊ ምርጫው የተሸነፍኩት የማጭበርበር ተግባር ስለተፈጸመ ብቻ ነው ማለታቸውን በማውገዛቸው በርካታ የፓርቲያቸው አባላት ተቆጥተውባቸው ቆይተዋል። ሊዝ ቼኒን ሶስተኛ ትልቅ ስልጣን ከሆነውና የፓርቲውን መልእክት ለህዝብ የማስተላለፍ ኃላፊነት ካለው ከምክር ቤቱ የሪፐብሊካን ፓርቲ ጉባኤ ሊቀመንበርነታቸው እንዲወርዱ ሪፐብሊካኑ አባላት ዛሬ በሰጡት ድምጽ ነው ውሳኔ ያሳለፉባቸው። የቀደሙት ፕሬዚደንት ዶናልድ ትራምፕ በፕሬዚደንታዊ ምርጫው ወሳኝ ክፍለ ግዛቶች በተሰጡት ድምጾች ላይ ያነሷቸው ሙግቶች በፍርድ ቤት ውድቅ የተደረጉባቸው ቢሆንም ያሸነፍኩት እኔ ነኝ ማለታቸውን ብቸኛዋ የዋዮሚንግ ክፍለ ሀገር የህዝብ ተወካይ ሊዝ ቼኒ በጥብቅ አውግዘዋል። ሊዝ ቼኒ ትናንት ለምክር ቤቱ አባላት ባሰሙት ንግግራቸው ትራምፕ የምርጫውን ቅቡልነት ለማሳጣት የሚያደርጉትን ሙከራ መቀጠላቸው በአሜሪካ ላይ የተሰነዘረ ይቺ ሀገር አይታው የማታቀው የከበደ አደጋ ነው ሲሉ ገልጸውታል። በሳቸው ምትክ የፓርቲ ጉባኤ ሊቀመንበርነቱን ትራምፕ በምርጫው ያሸነፍኩ እኔ ነኝ ማለታቸውን አጥብቀው ለሚደግፉት የኒውዮርኳ የተወካዮች ምክር ቤት አባል ኢሊስ ስቴፋኒ ሳይሰጣቸው እንደማይቀር እየተጠበቀ ነው። እስራኤል የጸጥታ ኃይሎችና በሐማስ መካከል ውጊያው ተባብሷል። ዛሬ ኢየሩሳሌምና ጋዛ ሰርጥ ውስጥ ቢያንስ 40 ሰዎች መገደላቸው ተዘግቧል። ዛሬ ማለዳ እስራኤል የፖሊስና የጸጥታ ተቋማትን ኢላማ ያደረገ የአየር ድብደባ ያካሄደች ሲሆን አንድ የመኖሪያና የቢሮዎች ህንፃ በአየር ድብደባው ከባድ ጉዳት ደርሶበታል። በወቅቱ ህንፃው ውስጥ ሰው እንዳልነበረ ነው የተዘገበው። ትናንት ማክሰኞ እስራኤል ባደረሰችው የአየር ድብደባ መኖሪያዎችና በርካታ የሐማስ ቡድን ቢሮዎች ያሉበት ትልቅ ህንፃ ወድሟል። የህንፃው ነዋሪዎችና በአካባቢው ያሉ ሰዎች ድብደባው ከመፈጸሙ በፊት ለቀው እንዲወጡ ማስጠንቀቂያ ተሰጥቶ እንደነበረ ተዘግቧል። እስራኤል ወታደራዊ ባለስልጣናት የሮኬት መተኮሻዎችን፣ የስለላ ቢሮዎችንና የሐማስ መሪዎች መኖሪያዎችን ኢላማ ያደረገ መሆኑን በገለጹት በዚህ ጥቃት የጋዛ የጤና ባለስልጣናት እንደተናገሩት 35 ሰዎች ተገለዋል። ከመካከላቸው 10 ልጆች መሆናቸውንና 200 ሰዎች መቁሰላቸውንም የጤና ባለስልጣናቱ አክለው አመልክተዋል። በሌላ በኩል ከሐማስ በኩል በተተኮሱት ሮኬቶች 5 እስራኤላውያን መገደላቸው ተገልጿል። ሐማስ ካለፈው ሰኞ ጀምሮ ወደ ቴል አቪቭና አካባቢዋ በመቶች የተቆጠሩ ሮኬቶችን ተኩሷል። ትናንትም ህንፃውን ያወደመውን የአየር ጥቃት ለመበቀል ቢያንስ 130 ሮኬቶች ተኩሷል ተብሏል። ለሰዓቱ የተጠናቀረው ዜና በዚሁ ያበቃል።